ለኃጢአት እንዳንገዛ የኃጢአት ስጋችን ይሻል ዘንድ አሮጌው ሰዋችን እርሱ ጋር እንደተሰቀለ እናውቃለን። የሞተ ከኃጢአቱ ጸድቋል። የዚህ መልእክት ርዕስ የሞተ ከኃጢአቱ ጸድቋልና ነው። ወንድሞች፣ ለዚህ እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን ይጠይቃችሁ። ጸጋው የበዛው በኃጢአት ጸንተን እንድንኖር ሳይሆን ጸጋ የበዛልን በኃጢአት ጸንተን እንድንኖር። ስለዚህ እግዚአብሔር ጸጋ ብዙ ነው፣ የእግዚአብሔር ምሕረት ብዙ ነው። ያ በኃጢአት ጸንተን መኖር የለብን። ለዚህም ነው ጳውሎስ እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አይደለም። ጸጋው የበዛው በኃጢአት ጸንተን ለመኖር ሳይሆን ጸጋው የበዛልን ለኃጢአት እንድንሞት። ጸጋው ለኃጢአት እንድንሞት ካደረገ በኋላ እኛ ደግሞ ለጽድቅ እንድንኖር ያደርገናል። ስለዚህ እንግዲህ ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አይደለም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ጸጋው የበዛልን በኃጢአት ጸንተን እንዳንኖር ጸጋው ውስጥ። ስለዚህ ይህ ጸጋው ምንድን ነው የሚያደርገው? አንደኛ በእኛ ሕይወት ውስጥ ኃጢአታዊ ፍላጎታችንን ኃጢአት መሻታችንን ይገል። ስለዚህ ወገኖች፣ ዛሬ የእግዚአብሔር ጸጋ ብዙ ነው፣ የእግዚአብሔር ምሕረት ብዙ ነው፣ የእግዚአብሔር ቸርነት ብዙ ነው እያል በኃጢአት ጸንተን ኃጢአትን እያሳደድንና ኃጢአትን እያነፈነፍ መኖር የለብን። አንድ ጌታ ኢየሱስ ክርስቶስን የተቀበለ አማኝ፣ አንድ በክርስቶስ ኢየሱስ አምኖ የዳነ ሰው ነው ጳውሎስ እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አይደለም። አሜን። ስለዚህ አይደለም። በኃጢአት ጸንተን እንዳንኖር ምን ሆነናል ማለት ነው? ሁላችን ከኢየሱስ ክርስቶስ ጋር ሞቱን በሚመስል ሞት፣ ትንሣኤውን በሚመስል ትንሣኤ የተባበርነው በኃጢአት ጸንተን ላለመኖር።
ለዚህ ነው ኢየሱስ ጋር አንድ እንሆን ዘንድ ተጠመቀናችን ከሞቱ ጋር አንድ እንሆን ዘንድ ተጠመቀን አጣውኩም እንግዲህ ክርስቶስ በአክብ ከሞታን እንደተነሳ እንዲሁኛ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥንቀት ከርሱ ጋር ተቀበል ሰው ኃጢአት ጸንተን እንዳንኖር ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር በጥንቀት ከሱ ጋር የተቀበርነው በኃጢአት ጸንተን እንዳንኖር በጥንቀት ከሱ ጋር የተቀበርንበት ትልቁ ምክንያት ጸጋው ኃጢአትን የማሸነፍ ኃይል ጸጋው ኃጢአትን ድል የመንሳት ኃይል ስላለው ስለዚህ ምን እንላለን ጸጋው እንዲበዛ በኃጢአት ጸንተን እንኖር አይደለም የእግዚአብሔር ጸጋ ብዙ ነው ይላል የእግዚአብሔር ጸጋ ብዙ ነው ይላል በኃጢአት ጸንተን መኖር የለብንም የእግዚአብሔር ጸጋ የበዛው በኃጢአት ጸንተን ላንኖር የእግዚአብሔር ጸጋ የበዛው ኃጢአትን ፈጽሞ ልንጸየፍ ዛሬ ሰው ኃጢአትን እንደ ቀንድ እየተረማመደ ለኃጢአት ራሱ ለኃጢአት ጊዜው ለኃጢአት ገንዘቡ ለኃጢአት ራሱን ስጋውን አሳልፎ እየሰጠ ጌታችን መድኃኒታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም የተወለደበት በመስቀል ላይ የሞተበት ደሙን ያፈሰሰበት ጥልቁ ዓላማ በበረት የተወለደበት በኃጢአት ጸንተን እንዳንኖር ጌታችን መድኃኒታችን ኢየሱስ ክርስቶስ ጋር ብቻ ነው ኃጢአትን ድል የመንሳት የኃጢአትን ልምምድና ባህሪ ማስወገድ የሚችል ስለዚህ አንድ ሰው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር በጥንቀት ከርሱ ጋር ከተቀበረበት ቦታ ተነስቶ እንዴት ኃጢአትን ይቀናውጣል እንዴት ኃጢአትን ይጓጓል ስለዚህም ነው ቁጥር 3 ላይ እንደዚህ የሚለው እንግዲህ ከክርስቶስ በአብ ክብር ከሞታን እንደተነሳ እንዲሁ እኛ ደግሞ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥንቀት ከእርሱ ጋር ተቀበርን። አንድ እንሆን ዘንድ ከኢየሱስ ክርስቶስ ጋር ሞቱን በሚመስል ሞት ትንሣኤውን በሚመስል ትንሣኤ አንድ እንሆን ዘንድ አንድ ብቻ መሆን አይደለም አዲስ ሕይወት አዲስ ሕይወት ማለት ኃጢአት የተሸነፈበት አመጽ የተሸነፈበት ክፋት የተሸነፈበት ማለት አዲስ ሕይወት ማለት ከኃጢአት የተለየንበት ማለት በክርስቶስ ኢየሱስ ጋር ከተጠመቀን ከሱ ጋር ከተቀበር ስንነሳ አዲስ ሕይወት አለ ያ አዲስ ሕይወት የሚባለው ያለ ኃጢአት ኃጢአትን በመጸየፍ ኃጢአትን በመጥላት የምንኖረው ኑሮ ማለት ስለዚህ ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ጌታችን መድኃኒታችን ጋር ሞቱን በሚመስል ሞት ብቻ አይደለም የተባበሩ ትንሣኤውን በሚመስል ትንሣኤ ከእሱ ጋር ተባበሩ በትንሣኤው የተነሳ አንድ ሰው ለኃጢአት እጁን አይሰጥም ለኃጢአት ልቡን አይሰጥም ለኃጢአት ራሱን አይሰጥም ስለዚህ ሞቱን በሚመስል ሞት ብቻ ሳይሆን ትንሣኤውን በሚመስል ትንሣኤ ከእንግዲህ ወዲህ ለኃጢአት እንዳንገዛ የኃጢአት ሥጋ ይሽራል ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ ኃጢአትን የሚጓጓውና ኃጢአትን የሚቀላውጠው ሰዋችን አሮጌው ሰዋችን ሞቱን በሚመስል ሞት ትንሣኤውን በሚመስል ትንሣኤ ደግሞ የተካፈልነው ሰውነት አዲሱ ሰውነት ይህ አዲሱ ሰውነት ለኃጢአትን የማይቀላውጥ ለኃጢአት የማይኖር ለኃጢአትን የማይጓጓ ሰውነት ስለዚህ የሞተ ከኃጢአቱ ጸድቋል ለኃጢአት የሞተ ለአመጽ የሞተ ለክፋት የሞተ ለዘረኝነት የሞተ ለጎሰኝነት የሞተ እሱ ከኃጢአቱ ጸድቋል ሳይሞቱ መጽደቅ አይቻልም ዛሬ ብዙ ሰው ጽድቅ ይፈልጋል ዛሬ ብዙ ሰው ጽድቅ ይራባል ጽድቅ ይጠማል
መጽሐፍ ቅዱሳችን የሞተ ሚለው ሞቶ መቃብር ውስጥ የተቀበረ ሰው አይደለም። የሞተ ሚለው ነፍሱ በስጋ ውስጥ ይያለች ኃጢአትና ክፋት በመዛበት ምድር ላይ የሚኖር ሰው ነገር ግን ከኃጢአት የተለየ ማለት ነው። የሞተ ማለት ከኃጢአት የተለየ። ከኃጢአት ደግሞ ምንለየው በምንድነው? በጸጋው። ከኃጢአት የምንለየው በጸጋው። ለዚህም የሞተ ከኃጢአቱ ጸድቋል። ወገኖች ሳንሞት ጽድቅ የለም። ትንሣኤውን በሚመስል ትንሣኤ፣ ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ምን አለ? አዲስ ሕይወት። እንደገና ደግሞ የእግዚአብሔር ጸጋ ብዙ ነው፣ ምሕረቱ ብዙ ነው እያል የእግዚአብሔር የምሕረቱ ብዛት የቸርነቱ ብዛት እኛ እንደገና በኃጢአት ልንኖር ሳይሆን ምሕረቱና ቸርነቱ የበዛው ከኃጢአት ነፃ እንድንወጣ ከኃጢአት እንድንለይ ለኃጢአት እንድንወጣ። የሞተ ከኃጢአቱ ጸድቋል። የሞተ ማለት የተለየ ነው። ዛሬ ወንድሜ ጽድቅን እንዴት እየፈለግ ወገኖቼ ዛሬ ጽድቅን እንዴት እየፈለግን ለመጽደቅ ያለን ጉጉት የመጽደቅ ያለን ፍላጎት እንዴት ነው? አንደኛ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን የተቀበል መሞት ይጠበቅብናል። ሳይሞቱ መዳን አይቻል። ሳይሞቱ የእግዚአብሔር ልጅ መሆን፣ ሳይሞቱ ከኃጢአት መጽደቅ አይቻል። ሳይሞቱ ስል ነፍሳችን ከስጋችን ተለይታ ሳይሆን አሁን ነፍሳችን በስጋችን ውስጥ እያለች ጌታችን መድኃኒታችን ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን በመቀበል ልንሞት ይገባል። ይህ ጸጋ ለኃጢአት ያለንን ፍላጎት የሚገድል እንጂ ኃጢአትን የሚያነሳሳ ኃጢአትን የሚያበረታታ ጸጋ አይደለም። በዚህ በዛሬ መልእክቴ እንግዲህ ምን እንላለን? ጸጋው እንዲበዛ በኃጢአት ጸንተን እንኑርን? አይደለም፣ አይደለም። ጸጋው የበዛው በኃጢአት ጸንተን እንድንኖር ሳይሆን ጸጋው የበዛው ከኃጢአት ተለይተን ከኃጢአት ርቀን እንድንኖር። ዛሬ ማን ነው ኃጢአት እላው ላይ የገዘፈ ኃጢአት እላው ላይ ጌታ የሆነ ኃጢአት እላው ላይ ባላባት የሆነበት ጌታ የሆነበት ገዥ የሆነበት? ስለዚህ ይህ ኃጢአት መጥፎ ነው፣ ክፉ ነው፣ ከእግዚአብሔር በረከት ከእግዚአብሔር መንግሥት ከእግዚአብሔር ቸርነት ይለየናል። ስለዚህ በኃጢአት ጸንተን መኖር የለብንም። ኃጢአትን መጸየፍ አለብን። ኃጢአትን መጥላት አለብን። ለኃጢአት መሞት አለብን። ዛሬ ብዙ ሰው ጽድቅ ይፈልጋል። ጽድቅን ይራባል። ጽድቅን ይጠማል። ግን ሳይሞት ሞቱን በሚመስል ሞት ትንሣኤውን በሚመስል ትንሣኤ ከክርስቶስ ጋር ሳይተባበር አዲሱን ሰው ሳይለብስ በአሮጌው ሰው መጽደቅ አይቻል። በአሮጌው ሰው የእግዚአብሔር ልጅ መሆን አይቻል። በአሮጌው ሰው ኃጢአትን ማሸነፍ አይችል። ስለዚህ ወገኖቼ ዛሬ ሁላችንም ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን የተቀበልን ለኃጢአት መሞት አለብን። ሳይሞቱ መጽደቅ አይቻል። አሮጌውን ሰው ማስወገድ አለብን። ከአሮጌው ሰው መለየት አለብን። አዲሱ ሰው መልበስ አለብን። አዲሱ ሰው አዲሱ ሰው ማለት የሞተው ሰው ማለት አዲሱ ሰው ማለት ሞቱን በሚመስል ሞት ትንሣኤውን በሚመስል ትንሣኤ የተባበረ ማለት። መጽሐፍ ቅዱሳችን እንደዚህ ይላል፣ የሞተ ከኃጢአቱ ጸድቋል። የምንሞተው እንዴት ነው? ነፍሳችን ከስጋችን ከመለየቷ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን በመቀበል ለኃጢአት፣ ለአመፅ፣ ለክፋት እግዚአብሔር ለማይከብርበት ነገር በዳግም ልደት መሞት ይጠበቅብናል፣ መለየት ይጠበቅብናል። ስለዚህ ሳይሞቱ መጽደቅ አይቻልም። ሳይሞቱ መጽደቅ ማለት አፈር ውስጥ ነፍሳችን ከስጋችን ተለይታ ስጋችን ወደ አፈር ሲሄድ ማለት ሳይሆን አሁን ነፍስም ስጋም አንድ ላይ ያሉ ጌታ ኢየሱስን እንደ ግል አዳኝ አድርጎ በመቀበል መዳን ያስፈልጋል። ዛሬ ይህንን መልእክት የምታዳምጡ ወገኖች ኑ። ወዴት ብትሉ ወደ ጌታችን ወደ መድኃኒታችን ኢየሱስ ክርስቶስ። እሱ ስለ ኃጢአት፣ እሱ ስለ በደላችን፣ እሱ ስለ መተላለፋችን ቆስሏል፣ ደምቷል። ኑ ወደ ኢየሱስ። ሰው በኢየሱስ ክርስቶስ ሲያምን ለኃጢአት ጸንቶ መኖር ያቅቷል። ኑ ወደ እግዚአብሔር ጸጋ። እግዚአብሔር ጸጋ እሱ ከሞት ያድናል።
የእግዚአብሔር ጸጋ ሕይወት ነው፣ በረከት ነው። የሞተ ከኃጢያቱ ጸድቋል። ያለ ኢየሱስ ክርስቶስ መሞት አይቻልም። ለኃጢያት፣ ለአመጽ፣ ለክፋት መሞት አይቻልም። ስለዚህ ሳንሞት ጽድቅ የለም። ይሄ መልእክት የተጻፈው ሞቶ ለተቀበሩ ሰዎች ሳይሆን በሕይወት ላሉ ሰዎች የተጻፈ ነው። የሞተ ከኃጢያቱ ጸድቋል። ጸጋው እንዲበዛ በኃጢያት ጸንተን እንኑርን? አይደለም፣ አይደለም። እግዚአብሔር ጸጋ ይበዛ በኃጢያት ጸንተን እንድንኖር ሳይሆን ኃጢያትን ድል እንድንነሳ። ስለዚህ ጸጋውን አናቀፋፍ፣ ስለዚህ ጸጋውን አንቀልልበት፣ ስለዚህ ጸጋውን አናርክሰው። ለጸጋው የከበረ ስፍራ የከበረ ልባችንን እንስጥ። እኛ ክርስቲያኖች ጌታችን መድኃኒታችን ኢየሱስ ክርስቶስን ያመን ለዚህ ጸጋ ራሳችንን መስጠት አለብን። ለዚህ ጸጋ ራሳችንን መስጠት አለብን። ኃጢአትን መቀላወጥ የለብንም። ስለዚህ ጌታ ኢየሱስ ክርስቶስን ያልተቀበልን ደግሞ ጌታን በመቀበል ለኃጢአት መሞት አለ። ሰው ጌታን ሳይቀበል ለኃጢአት መሞት አይችል። ኢየሱስ ክርስቶስ ያድናል፣ ኢየሱስ ክርስቶስ ይገላል አለበት። ጌታን ስንቀበል ለኃጢአት ያለን ፍላጎት፣ ለኃጢአት ያለን ጉጉት፣ ለኃጢአት ያለን ራብ ሁሉ ይጠፋል። ስለዚህ ስለሰማችሁ ያመሰግናለሁ። ኢየሱስ ክርስቶስ ያድናል። የሞተ ከኃጢአቱ ጸድቋል። መዳን በጌታ በኢየሱስ ክርስቶስ ብቻ ነው። መዳን በእርሱ ነው። እውነት፣ ሕይወት፣ መንገድ እሱ ነው። ወደ ጌታ ወደ ኢየሱስ ክርስቶስ ኑ። እግዚአብሔር ይባርካችሁ። በሚቀጥለው ደግሞ በሌላ ትምህርት እንገናኛለን። አሁን እጸልያለሁ፣ የትኛውም አይነት ተጽዕኖ ተግዳሮት ጌታ ኢየሱስን እንደ ግል አዳኛችሁ እንዳትቀበሉ የሚያደርግ ኃጢአትን የሚያለማምድና ለኃጢአት የሚያነሳሳ የትኛው ክፉ የሥጋ ፍላጎትና የአይን አምሮት በኢየሱስ ክርስቶስ ስም ከላያችሁ ላይ የተመታ ይሁን። ምድራችንንና ሕዝባችንን የሚያስጨንቅ የኃጢአት ቀንበርና ትምህርት ከምድራችንና ከሕዝባችን ላይ በኢየሱስ ስም የተሰበረ ይሁን። እግዚአብሔር አምላካችን ሆይ ሀገራችንን ኢትዮጵያን ባርክ። ይህንን መልእክት የሚሰሙትን ሁሉ ባርካቸው። ሻሎም፣ ተባረኩ።